ሰላም ሰላም ሰዎች እንዴት ናችሁ? እንግዲህ ዛሬ በጣም ከረጅም ጊዜ በኋላ አክቹሊ በጣም ከረጅም ጊዜ በኋላ እንደገና ተገናኝተናል። ዛሬ በጣም ደስ የሚል ቪዲዮ አዘጋጅቻላችኋለሁ ስለ ወፎች ወይም ስለ ተኩላዎች። በጣም ገራሚ ገራሚ ኤክስፔክት የማታደርጓቸውን ፋክቶችን ነው የምነግራችሁ። በዛውም ቪዲዮውን እንጃጉት ስዕሉን እንጃጉት እንደምትወዱት አልጠራጠርም። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እሺ፣ አንደኛ እንደምታስቡት ወፎች ወይም ተኩላዎች ደፋሮች አይደሉም። በጣም ፈሪ ናቸው። እኛ ሰዎችም እንደምናስቡ እነሱኛ ለማጥቃት የሚመጡበት ኮንዲሽን በጣም ኤክስትሪምሊ ዌር ነው። ማለትም ወፎች እኛን ለማጥቃት ሳይሆን የሚሉት እንደውም እኛን ስንጠጋቸው እኛን ሽታሽተው ኢሚዲየትሊ ከኛ ለመራቅ ነው የሚሞክሩት። አዎ አክቹሊ በጣም ሬር የሆኑ የወፍ ካይንዶች አሉ፣ ራቢት ወፍ የሚባሉ። እነሱ ሊያጠቁን ይችላሉ። በተረፈ ወፎች ሰውን ለማጥቃት ኢንቴንሽናሊ አይሄዱ፣ ምክንያቱም እኛን ስለሚፈሩ። ያ ማለትም ከነሱ መጠንቀቅ የለብንም ማለት አይደለም፣ ምክንያቱም ወፎች በግሩፕ ከሆኑ በጣም አደገኛ እንስሳ ሊሆን ይችላል። ምክንያቱም ወፎች አካባቢያቸውን መጠበቅ ይወዳሉ፣ ቴሪቶሪ አላቸው። አካባቢያቸውን የራሳቸውን ግዛት ማስከበር ይፈልጋሉ። ስለዚህ በግዛታቸው ከመጣንባቸው አይመሩንም፣ ይጨርሱናል። እሺ ሁለተኛ ላይ ደግሞ ወፎች በፓክ ነው የሚኖሩት፣ በግሩፕ ነው የሚኖሩት። ሶሻብል የሆኑ እንስሳቶች ናቸው፣ ልክ እንደ ሰዎች ሁላ። እነሱም የፋሚሊ ሃይራርኪ አላቸው። ሁለት ፓረንቶች ይኖራሉ፣ ከእነሱ ስር ደግሞ ልጆች ይኖራሉ ወይም ተከታዮች ይኖራሉ ማለት ነው። ፓረንቶቹ በብዙ ጊዜ በተለምዶ አልፋ ሜል እና አልፋ ፊሜል በመባል የሚታወቁት ማለት ናቸው። እነሱ ለሜቲንግ ነው እዛ እንትን ያሉት እና ሌሎቹን የሚመሩት እነሱ ናቸው ነው። የወፎች ፓክ ከሶስት እስከ 20 ሜምበሮችን ሊይዝ ይችላል። ዴፊኒት የሆነ ሜምበር የለም እና በፓክ መሆናቸው ለአደን በጣም የሚጠቀሙበት እሱ ነው። እሱን ኳሊቲያቸው ነው ለአደን የሚጠቀሙት። እና በፓክ ደግሞ ካጋጠሙን ቅድም እንዳልኳችሁ መራቅ አለብን፣ ምክንያቱም በጣም አደገኞች ሊሆኑ ይችላሉ። በብዛት ከሆኑ 20 ኪሎ ሜትር በላይ መጓዝ ይችላሉ እና ወፎች በቀን ውስጥ ከ20 ኪሎ ሜትር በላይ መጓዝ ይችላሉ እና ለአደን ማለት ነው። እና አጀርኛቸው ደግሞ ስኬታማ ከሆነ በቀን ውስጥ ማለት ወይም ደግሞ በአንድ ጊዜ ብቻ እስከ 10 ኪሎ ግራም ስጋ መመገብ ይችላሉ። በጣም ብዙ ነው። 10 ኪሎ ግራም ስጋ አስቡት እስቲ፣ በአንድ 10 ኪሎ ግራም ድረስ ኮንሱም ማድረግ ይችላሉ። እና ለአደን ሲወጡ ደስ የሚለው ነገር ህፃናቶቹን የሚጠብቅ አንድ ጎረምሳ ወፍ አስቀምጠው ነው የሚሄዱት። ነው ጠባቂ ለህፃናቶቹ አዘጋጅተውላቸው ነው ለትላልቆቹ ለአደን የሚሄዱት ማለት ነው። እና ህፃናቶቹ ደግሞ ልክ ሲያድጉ የራሳቸውን ፓክ መስርተው አልፋ ሜል እና ፊሜል መርጠው የራሳቸውን ፓክ መስርተው እነሱም ይወጣሉ ማለት ነው ከግሩፕ። እና አልፋው ከሞተ አልፋውን የሚተካ ሌላ ሜምበር ሌላ ወፍ ከሜምበሮች ይመረጣል ማለት ነው። እና መሞት ብቻ ሳይሆን አልፋው ህፃናቶችን ፕሮዲስ ማድረግ ካቆመም እሱ ሪፕሌስ ይደረጋል በሌላ አልፋ። እሺ ሶስተኛ ላይ ደግሞ ወልፎች ኤክሴፕሽናል የሆነ ሴንስ አላቸው። ወልፎች አፍንጫቸው በጣም ኃይለኛ ነው እና ከሂውመኖች ከኛ ጋር ስናነጻጽረው ከኛ 100 እጥፍ ያህል የማሽተት አቅም አላቸው። በጣም ትልቅ ነው እና በጣም ኃይለኛ አፍንጫ ነው ያላቸው። ሶ እኛ በጣም ከርቀት ሆነን ራሱ እኛ ዲተርማይን ማድረግ ይችላሉ። ከርቀት ሆነው እነሱ ምን አይነት ወልፍ አካባቢዎች ላይ እንዳለ ዲተርማይን ማድረግ ይችላሉ። ጀንደሩን ዲተርማይን ማድረግ ይችላሉ፣ በሽታ ብቻ ማለት ነው። ኤጁን ዲተርማይን ማድረግ ይችላሉ፣ የፓካቸው ግሩፕ የግሩፓቸው ሜምበር እንደሆነ እንዳለንም ዲተርማይን ማድረግ ይችላሉ። ይህ እንዳለ በአፍንጫቸው በሽታ ብቻ ማለት ነው። እና አፍንጫቸው ብቻ የለም፣ ጆሮቸውን በጣም ኤክስትሪምሊ ፓወርፉል ነው። ወልፎች በጣም ከዲስታንስ መስማት ይችላሉ። ከሂውመን ጋር ስናነጻጽረው ሰዎች እስከ 20 ኪሎ ሄርዝ ድረስ መስማት ይችላሉ። ወልፎች ደግሞ እስከ 80 ድረስ መስማት ይችላሉ። 80 ኪሎ ሄርዝ ድረስ መስማት ይችላሉ። ይህ የመስማት አቢሊቲያቸው እዛ ድረስ እና ወልፎች በአካባቢዎች ውስጥ ያለው ማንኛውም አይነት ስላይት የሆነ ሙቭመንት ዲቴክት ማድረግ ይችላሉ። ማንኛውም እንቅስቃሴ ዲተርማይን ማድረግ ይችላሉ። ግን በሚያሳዝን ሁኔታ ሳይታቸው ያን ያህል ጥሩ አይደለም፣ በደንብ ማየት አይችሉም። ሞር ዲፔንደንት የሚሆኑት ጆሯቸው ላይ እና አፍንጫቸው ላይ ነው እና የማየት ነገሩ ላይ ብዙ አልተቀሩበትም። አራተኛ
በጣም ኤክስትሪሚ ጎበዝ የሆኑ አዳኞች ናቸው። ወፎች ኮላቸውን ሪች እስከሚያደርጉ ድረስ በቂ ኢነርጂ ስቶር አድርገው ነው የሚንቀሳቀሱት። ማለትም አደን ላይ የሚያድኑትን እንስሳ በደንብ እስከሚቀርቡ ድረስ ፉል ስፒዳቸውን ተጠቅመው ኢንጌጅ አያደርጉ። ስለዚህ ኢነርጂያቸውን ቆጥበው ነው ቀኑ ሙሉ የሚጓዙት ማለት ነው፣ የሚፈልጉትን የሚታደን እንስሳ እስከሚያገኙ ድረስ። እና በጣም ብልሆች ናቸው፣ ኢነርጂያቸውን ቆጥበው ከዛ በኋላ ልክ ሲያገኙ አታክ። እና ማሳደድ ላይ ደግሞ ጎበዝ አይደሉም ወፎች። ከማሳደድ ይልቅ እነሱ ምንድነው የሚጠቀሙት? ታክቲካል የሚለውት ፕሪያቸውን በደንብ ይከታተሉታል። ፕሪያቸው የሚዘናጋበትን ፖይንት ሴንስ ኦፍ ስሜላቸው እና አገራሚ የሆነ ጆሯቸውን ተጠቅመው የሚዘናጋበትን ፖይንት ፈልገው ያን ያጠቁና ነው ፕሪያቸውን የሚያገኙት ነው እንጂ ልክ እንደ ሌሎቹ አዳኝ እንስሳቶች ኤክስፕሎሲቭ የሆነ ኢነርጂ ተጠቅመው በአንድ ያለ ሰርፕራይዝ አድርገው ምናምን ነገር አይደለም የሚያጭኑት። ከበው ተጠባብቀው ምናምን ነገር ልክ ሲዘናጉ ጠብቀው ነው አታክ የሚያደርጉት ወፎች። ያ ትንሽ ለየት ያደርጋቸዋል ከሌሎቹ ፕሬደተሮች ማለት ነው። በብዛት ተለቅ ተለቅ ያሉ እንስሳቶችን ነው የሚያድኑት፣ ግን አማራ ሲያጡ ብዙ ጊዜ ጥንቸሎችን ምናምን ነገርም ኮንሱም ያደርገው ይመገባሉ ማለት ነው። እና አልፋ ሜሎቹ አልፋ ሊደራቸው ማለት ነው ነገሮች በሱ በሚፈልገው መልኩ ካልሄዱለት አደን ላይ ሪትሪቭ ያደርግና ለሌላ ቀን ያዘጋጃቸዋል ማለት ነው። ሙሉ በሙሉ ገግሞ አንድ አደን ላይ ብቻ ፎከስ አያደርጉም፣ ኮንስትሪት አያደርጉ። የማይሆን አይነት ነገር ከሆነ ወዲያው ያሸገሽጋሉ፣ ወዲያው ያቆማሉ ማለት ነው። የማይሆን አይነት ነገር ከሆነ እና ያ ኳሊቲያቸው በጣም ደስ ይላል። የማይሆን ነገር ላይ እዛው ቀጥ አድርጎ ይተውታል ማለት ነው። አምስተኛ ወፎች ፋሚሊያቸውን ሞቲቬትድ አድርገው ማቆየት ይችላሉ። ማለትም ወፎች ከራሳቸው በፊት ቤተሰቦቻቸውን ነው የሚያስቀድሙ እና በጣም ደስ ፕሮፐርቲ ኳሊቲያቸውን ይሄኛውን ምንጊዜም ፋሚሊ ፈርስት ነው የሚሉት ማለት ነው። እና እያንዳንዱ ሜምበር ሌሎቹን ፋሚሊ ሜምበሮቹን ለማስደሰት ነው የሚጥረው፣ ሁሉንም አላ ደስተኛ አድርገው ለማቆየት ነው የሚሞክሩት። ህጻናቶቹ ሁሉም ናቸው የሚከባከቧቸው በጣም ደስ በሚል መልኩ። የህጻናቶቹ አጎቶች፣ አክስቶች በደንብ ቆንጆ በሆነ መልኩ ነው ህጻናቶቹ የሚንከባከቧቸው። እና በጣም የሚገርመው ደግሞ የፕሮፐርቲያቸው ሌላው ከሜምበሮቹ መሀል ወይም ከፋሚሊው መሀል አንዱ ወፍ ከሞተ ለቀናቶች የሚቆይ የለቅሶ ስነስርዓት ያዘጋጃሉ ማለት ነው። በጣም በሚገርም ሁኔታ ሀዘናቸውንም በጣም ደስ የሚል የሚደሱት ማለት ነው። ያው ልክ እንደኛ ማለት ነው። እሺ፣ ስድስተኛ ላይ ደግሞ የአልፋ ወልፍ ኮንሰፕቱ ብዙ ጊዜ በጣም የተሳሳተ ነው። ብዙ ጊዜ አልፋ ወልፍ ብለን እኛ ሪኮግናይዝ ማድረግ ወይም ብዙ ጊዜ እኛ የምንሰማው ሌሎች ላይ ዶሚነንት የሆነ ሌሎችን የሚቆጣጠራቸው አይነት ወልፍ ነው። እና በስትክክለኛው ግን አልፋ ወልፍ የምንለው ልክ የቤተሰቡ ሄድ ወይም ደግሞ ልክ እንደ አባትና እንደ እናት እንደምንለው ማለት ልክ ልጆችን ፕሮዲውስ የሚያደርጉት ናቸው አልፋ ወልፍ የሚባሉት እንጂ ሌሎችን የሚቆጣጠሩ ወይም ደግሞ ሌሎችን የሚያዙ አይነት ነገር ሆኖ አይደለም። አልፋ የተባሉት ልክ የፋሚሊው ላይ ሄድ ላይ ናቸው መቆጣጠር ሳይሆን ሞርፍ አላ ማስተባበር በሚለው ቢስተካከል አይነት ነገር። ሰባተኛ እሺ፣ ሰባተኛ ላይ ደግሞ ወደ 24 አካባቢ የሚሆኑ የወልፍ ዝርያዎች ነበሩ እንዳለ ኤክስቲንክት ሆነው የቀሩት ግን ሁለት ብቻ ነው ማለት ነው። 22ቱ ኤክስቲንክት ሆኗል ማለት ነው። ስለዚህ አሁን ሁለት የወልፍ ዝርያዎች ናቸው ማለት ነው። ኮመንሊ ግሬይ ወልፍ እና ሬድ ወልፍ የተባሉ የሚጠሩት ነው። ሜን ወልፍ ብራንቻቸው እነሱ ናቸው ማለት ነው። ስምንተኛ ላይ ደግሞ በጣም ገራሚ ኤክስፔክት የማታደርጉት ፋክት ነው የምነግራችሁ፣ ወልፎች ማግኘት ይችላሉ። በጣም ኤክስትሪም በጣም ጎበዝ ዋናተኞች ናቸው። እና ኮመንሊ ሲ ወልፍ ተብለው የሚጠሩ የወልፍ ዝርያዎች አሉ። እና እነሱ ወልፍ ዝርያዎች ለሰዓታት ሳያቋርጡ ከአንድ አይላንድ ወደ ሌላ አይላንድ መጓዝ ይችላሉ ማለት ነው በዋና። እና the longest record for wolf swimming is about 12 kilometers. እስከ 12 ኪሎ ሜትር ድረስ ወልፎች ማግኘት ይችላሉ። the longest record ያደረገው ሰው ድረስ እሱ ነው። እና ስቲል በጣም እየገረመኝ ነው ወልፎች ማግኘት ይችላሉ። እና ይህን ያህል ስለ ወልፎች ከነገርኳቸው አይ ቲንክ ይበቃቸዋል ተስፋ አደርጋለሁ። ያልጨመርናቸው ፋክቶች ካሉ ኮመንት ላይ ሰጀስት አድርጉ፣ ኮመንት ላይ ብትነግሩ እናንተ በጣም ደስ ይለናል። ማንኛውም ሰጀስሽን ካላችሁ እሱን ኮመንት ላይ ንገሩን። ይህን ቪዲዮ ከወደዳችሁት ጊቭ ኢት ታምስ አፕ፣
I hope እንደወደዳችሁት እና ለቻናሉ ደግሞ አዲስ ከሆናችሁ subscribe እንደምትሉት ሲሉም ደግሞ እየተጠናቀቀ ነው ሲሉንም እንደወደዳችሁት እርግጠኛ ነኝ so አመሰግናለሁ ስለቆያችሁ አብራችሁ